ያለፈንባቸው አመታት ምን ያህል በግጭት በቀውስ ዓለም አቀፍ ሁኔታ ኮቪድን ተደምሮበት በርካታ ዋጋ የከፈለ አካባቢ ነው። ስለዚህ ያሁኑ ግጭት የኛ ግጭት ያልሆነ ማይመጥን የጎንደርን ህዝብ ማይመጥን ግጭት ነው ያስተናገር ነው። ይሄም በፖለቲካውም በኢኮኖሚም በማህበራዊ መስክም ያሳደረብን ተጽዕኖ ቀላል አይደለም። ሄዶ ሄዶ በህዝባችን ውስጥ አንድነት ላይ ያስከተለው አደጋ በቀላሉ ምናየው ጉዳይ እንዳልሆነ በደንብ ማየት ያስፈልጋል። ስለዚህ ይሄን ወስደን ሁላችንም ከዚህ ወጣን የየድርሻችን መወጣት ከቻል አሁን ከገባንበት ችግር መውጣት እንችላለን ሚል ሐሳብ አለኝ። ለዚህም ህዝቡ በዛ ግጭት ውስጥ ሆነን ለሰላም አብዝታችሁ የሰራችሁ የሃይማኖት አባቶች ኮንፊደንትሊ ቀድመም ስትናገሩ የነበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ትናንትም በችግር ውስጥ ሆኖ ብዙ ስራ እየሰራችሁ ያላችሁ አሁንም ለከተማችን ሰላም አብዝታችሁ፣ ለቀጠናው ሰላም አብዝታችሁ፣ ለክልሉ ሰላም አብዝታችሁ እየሰራችሁ ያላችሁ አሁንም አጠናክረን ከቀጠል ወደ ውስጥ መመልከት ከቻል ከውስጣችን ችግሩ የሚመነጨው ከውስጣችን መሆኑን ብዙዎቻችሁ እንደገለጻችሁት ሰላምን ሌላ ቦታ አይደለም የምንፈልገው፣ ራሳችን ነው በእጃችን ነው ያለው የተባለው። ሁላችንም ወደ ውስጥ ተመልክተን የሰላምን ከራሳችን እኔ ሰላም ከሆንኩ ሌላው ሰላም ነው። ስለዚህ እያንዳንዱ ሰው ከቤቱ ከራሱ ጀምሮ ስለ ሰላም መስራት ከቻል እኔ ሰላምን አሁን ያጣነውን ሰላም መልሰን ህዝባችን ወደሚቆጭበት ትልልቅ አጀንዳዎች መመለስ እንችላለን የሚል ሀሳብ አለኝ። የአማራ ህዝብ ጥያቄ የሚመለሰው መጀመሪያ የአማራ ህዝብ እኛ በውስጣዊ አንድነቶቻችን ላይ ያሉ ጉድለቶችን አርመን እንደ ህዝብ አንድ ሆነን መቆም ስንችል፣ በሌላ በኩል ደግሞ ጥያቄዎቻችን ሌሎችም በእኛ ቁስል ሆነው እንዲረዱ በማድረግ ሌሎች ብሔር ብሔረሰቦች፣ ሌሎች እህትና ወንድም ህዝቦች በህትማማችነትና ወንድማማችነትን በማጎልበት ነው የእኛን ቁስል እንዲረዱ የእኛን ህመም እንዲረዱ በእኛ ጫማ ሆነው እንዲረዱ በማድረግ እንጂ በዚህ መንገድ ሄዶ የአማራ ህዝብ ጥያቄ ሊያስመልስ አይችልም። ይሄ በደንብ መነጋገርና መስማማት ያስፈልጋል። ጥቂቶች አሉ ተደናግረው የወጡ፣ አንዳንዱ አለ በጥቅም ብዙ ከውጭም ከውስጥም በተለያየ መንገድ በሚደረግ ድጎማ እንደ አንድ የገቢ ማመንጫ አድርገው እየተጠቀሙበት በመኖሩ ችግሩን እያወሳሰበው የአማራን ህዝብ ከቀን ወደ ቀን ከድጡ ወደ ማጡ እየከተተን ያለው። ስለዚህ እዚህ ላይ ማረም ካለብን ያጠፉትም ማንም ይሁን ከጥፋት መታረም አለበት፣ መገሰጽ አለበት፣ መመለስ አለበት። ሲመለስ ግን ጥፋቱም ተነግሮት መንግስትም ያጠፋው በልካችን ተነግሮ ሽማግሌ እዚህ ያለ የሃይማኖት አባቶች በዛ ልክ ነው መሆን መቻል ያለብን። መንግስት የሄደባቸውን እርቀቶች የሰላም በር ዝግ እንደሆነ አድርገን የምናነሳው ትክክል አይደለም። የሰላም በር ክፍት ነው የነበረው። ከኛ ከተማ አንጻር ወስደን ብናይ በርካታ መድረኮችን አካሂደናል። ይሄ ችግር እንዳይፈጠር መከላከያ ሰራዊት የህዝብ ልጅ መስዋዕትነት ከፍለው ለህዝብ ሲሉ መስዋዕትነት ከፍለው ህዝባቸውን ነፃ ለማውጣት እንደሚሰሩ ከዚህ በፊት በትግራይ በነበረው ጦርነት አይተናል። ጭና ላይ እንዴት እንደተዋደቁ ከየትኛውም የሀገሪቱ ጫፍ መጠው ጎንደርም መጦን ዲቫስቴት ለማድረግ የጠላት ኃይል አሰብስፎ መጦ ሊያወድም ሁሌም ቁጭቱን ሊወጣበት የነበረው መከላከያ ሰራዊት ከየትኛውም ከሁሉም ብሔር ብሔረሰብ የወጣ ኃይል ምን ያህል ዋጋ ከፍሎ ጎንደርን እንዳዳንም መርሳት የለብንም። አሁንም ያየነው እውነታ መከላከያ ትክክለኛ የህዝብ ልጅ መሆኑን እየሞቱ እነሱ በያዙት መሳሪያ ብሬን ስናይፐር ነው የያዙት። ብሬን ስናይፐር የነፍስ ወከፍ መሳሪያ ይዘው ነው የተዋጋ መከላከያ። ከባድ መሳሪያ ቢተኮስ መድፍ፣ ሌሎች መሳሪያ ቢተኮስ ከተማ ይወድም ነበር። የትኛውን ህንፃ ነው የወደመ? አንዳንዱን እውነታም ላይ ተመስርተን መነጋገርና በዚሁ አጋጣሚ ለመከላከያ ትልቅ ክብር ያለን መከላከያ ሰራዊት ኦፕሬሽኑን የመራበት መንገድ ለየትኛውም መንገድ ለሌሎቻችን አካባቢ ለሌሎች አካባቢ ትምህርት በሚሰጥ መንገድ በጣም ብልህ ጥበበኛ የሆኑ ጀኔራሎች ናቸው እዚህ የመሩት። እዚህ የፊታችን የምታያቸው እነ ጀኔራል ዋኘው በበላይነት፣ ጀኔራል ብርሃኑ በቀለ እዚህ ያሉ የሰሜን ምዕራብ እዝ አዛዥ እና የቀጠናው ኮማንድ ፖስት አዛዥ እዚህ አብረውን አሉ። በጥበብ በተሞላበት መንገድ ጎንደር ከተማ ላይ ጥይት ላለመተኮስ ብዙ ርቀት ተሄዷል። ይሄ ግንቦት ላይ የተፈጠረውን ችግር ታውቁታላችሁ። አንድ ጥይት አንተኩስም፣ በውይይት በሽምግልና እንፍታ ብሎ መከላከያ ራሱ ከሽማግሌዎች ጋር ቁጭ ብሎ ሽማግሌ አወያይቶ ልኮ ፈተነ። መከላከያ ክብር ልንሰጠው ነው የሚገባ። አንዱ ለዚህ ሁሉ ችግር መወሳሰብ የእኛ የፖለቲካ አመራሩ የጠራ አቋም ይዞ በአንድ እግር ቆሞ በትክክለኛ ፓርቲው ለፓርቲው ታማኝ ሆኖ
لازم تعمي هنا مسرات بالمجالو بولة تجرو سيمش ليلا كل ليلا كساعات ليلا تعاد ليلا يهونا ماشي جرو بزنو السوم بتشعل متن لما ترات بالن مرة جام تمسرتن لما ترات بديس لما درجت بعونون دايا شوت ككفلة كده ما جمروس ككده ما بزون عمرا لما كير مكرمة بني منا تعمرا لما كير مفتي هاي متى بوتي هاي متى مدقف شجري على بتن زول يرمي جاموسات سلازي هزبو متاجزون اندن تاجز يتر عمرا غندرن لمرا غندرن ميمتن يهزب شجر ميفت عمرا اندي وطا كتفل لك مدقف على باشو أمرار ندي تناكر يتشعل سران دي سراغن يهزبو دقاف بيتن يوم منغد يهزبو دقاف وصاني لدان پريزدان تكايا ير كنتيبا تكايا ير هزب کالا قزو سراغ کال سر رو منا درگال لو ني تكمت جن يني مكمت ترگو ميل لو هزبو اقزوين تدقا قفن وطيت مالامتا كوانا اندو بودا لي مكمت يلب بتمسو سلزي وطيت انديامتا ترگاقتو اندياس سلام مارگا قد مشال اللبن سلام کال بركاتا يلماتا جندو چاچن بحساب تنلق ጎንደርን ሊመጥኑ የሚችሉ ፕሮጀክቶች አሉ። እነዛ ፕሮጀክቶች ኦን እንድናረግ ወደ ስራ እንድንገባ ከሆነ አሁን የጀመራችሁት ድጋፋችሁ እንዳይለየን አደራም ጭምር ለማለት ነው። በቀጣይም የከተማችን ሰላም በማረጋጋት በኩል አሁንም እየሰራችሁ ነው። የህዝባችን ሰላም ወዳድ መሆኑና ስለሰላም መስራታችሁ ነው ትልቅ ለዚህ ደረጃ ያበቃንና አሁንም ይሄን አጠናክራችሁ እንዲቀጥል አሁን ያገኘነውን አንጻራዊ ሰላም ተጠናክሮ እንዲቀጥል የበኩላችሁ ሚና እንድትወጡ በዚህ ሁለት